Indonesia. ናቸው። ተደዳላችሁ በሙሉ መጥተው የየሀገራቸውን ባንዲራ
በአንድ ቦታ አስጠቅለዋል። በጋራ የኢትዮጵያ ባንዲራ በመሀል ይታያል። የተሳታፊ ባንዲራዎች በአንድ መድረክ ላይ ተተክለዋል። የኢትዮጵያ ባንዲራ በመሀል ይታያል። አላሁ አክበር፣ አላሁ አክበር። የሚቀጥለው ስነ ስርዓት የህዝብ ተወካዮች ምክር ቤት አባል የተከበሩ ኡስታዝ ካሚል ሸምሱ ለእያንዳንዳቸው የክብር ፎጣ በማልበስ ወደ የቦታቸው ይመለሳሉ፣ ወደ ውድድር። ከዛ ሁሉም በአንድ ረድፍ ላይ በሰልፍ ህዝቡን ሰላም የሚሉ ይሆናል። ከአሜሪካ ካናዳ ኢንዶኔዥያ አሜሪካ ቀጥሎ ካናዳ ኢንዶኔዥያ ፓኪስታን ህንድ ፓኪስታን ቀጥሎ ህንድ ባንግላዴሽ ህንድ አላሁ አክበር ህንድ ባንግላዴሽ ባንግላ ገርካ ኪዳን አልጄሪያ የተሰጣቸው ቦታ ኢትዮጵያ ባንዲራና የሀገራቸውን ባንዲራ ጎን ለጎን የያዘ ነው። ወዳጅነትን፣ የኢትዮጵያን ፍቅር፣ አንድነት የሚገልጽ ነው። ሞሮኮ ጆርዳን ሞሮኮ ጆርዳን የመን ጎረቤት የመን ጅቡቲ ሪፐብሊክ ሶማሊያ ቻድ ኦማን ሶልጣኔት ኦማን ቱርኪያ ታላቋ ቱርክ አላሁ አክበር ሱዳን አላሁ አክበር ሶሪያ አላሁ አክበር አላሁ አክበር። የአዲስ አበባና የኢትዮጵያ ሕዝብ ፍቅር እየመገባቸው የሚገኙ ሶሪያውያን ናቸው። ሶሪያ ሊቢያ አላሁ አክበር ሊቢያ ሊብናን አላሁ አክበር ሊብናን ታንዛኒያ አላሁ አክበር ታንዛኒያ አላሁ አክበር ታላቋ ኢትዮጵያ አላሁ አክበር ጊኒ ናይጄሪያ በትላንትናው ፕሮግራም ሁኔታዎች ትንሽ መዛባት ወደ ራይታቸው ደርሶ የሄዱ ውስ ነገራቶች አሉ። ነገር ግን ፕሮግራማቸው ባለበት ነው የሚሆነው። በአሁኑ ሰዓት የተከበሩ ኡስታዝ ሼክ ካሚል ሸምሱ የኢትዮጵያንና የየሀገራቸውን ባንዲራ የያዘ ፎጣ የወዳጅነት መግለጫ መድረኩ ፊት ለፊት እያለበሷቸው ይገኛሉ። የዓለም ተሳታፊ ሀገራት ባንዲራቸውን የኢትዮጵያን ባንዲራ በመሀል በመትከል ተክለዋል። የኢትዮጵያ ባንዲራ ከኋላ አጅቧል። ኢትዮጵያ ትናንትና ሰሃባን በተቀበለች መልክ ዓለምን ተቀብላል። ዓለም
ያንን ነገር እያሳየች ነው። የፍቅር ሀገር ኢትዮጵያ፣ የሰላም ሀገር ኢትዮጵያ። ታላቁን ቁርአን ምድርና ሰማይን ደግሞ ያገናኘ ሪሳላ የቁርአን ቀን በዚህ በአዲስ አበባ ስታዲየም የቁርአን ድምፆች ሊሰሙ ዓለም ሀገራት ተሰብስበው እናንተ ፊት ቆሟል። በተክቢር ተቀበሏቸው። አላሁ አክበር። የምታያቸው የአላህ ቁርአን የተሸከሙ ሀቢሶች ናቸው። ቆመዋልና ቆማቸው አመስግኗቸው። Oh.